የአምላካችን የእግዚአብሔር ስም ብሩክ ይሁን። ዛሬ እግዚአብሔር ወዶና ፈቅዶ ከአንድ ስፍራ የእግዚአብሔርን ቃል አብረን እናያለን። ስለዚህ ወገኖች የእግዚአብሔርን ቃል እንድትሰሙ አሳስባችኋለሁ። የእግዚአብሔር ቃል ዋስትናችን ነው። የእግዚአብሔር ቃል መሪያችን ነው። የእግዚአብሔር ቃል ሕይወት ሰጫችን ነው። የእግዚአብሔር ቃል መንፈሳዊ ምግብ ነው። ከእግዚአብሔር ኃይል ለማግኘት ከፈለግ የእግዚአብሔርን ቃል መስማት ያስፈልጋል። እግዚአብሔር እንድናገር ልባችን እናዘጋጃለን። የልብ መዘጋጀት ከሰው ነው፣ የምላስ መስግን ከእግዚአብሔር ዘንድ ነው ይላል። ስለዚህ ጸልየን ቀጥታ ወደ ቃሉ እንሄዳለን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። ያስተምራቸው ዘንድ መልካሙ መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ሰጠን። አንተ ብቻ ተናገረን። ይህንን ቃል የሚሰሙ ሰዎች ሁሉ የተባረኩ ይሁኑ። እግዚአብሔር ሆይ ይህንን ቃል የሚዋጋ ክፉ በኢየሱስ ስም የተመታ ይሁን። የኃያላን ቀስት ሁሉ የተሰበረ ይሁን። እግዚአብሔር አንተ ብቻ ከፍ ብለህ ታይ። አንተ ብቻ ተናገረን። በቃልህ ተናገረን፣ በመንፈስህ ተናገረን። አንተ ብቻ እለፍ። የእግዚአብሔር ክንድ ሆይ ተነስ። ታላቅነትህ በኢየሱስ ስም ይገለጥ። ቃልህ በኢየሱስ ስም ይገለጥ። ቃልህ በኢየሱስ ስም ይተርተር። ይህንን ቃል የሚሰሙ ሰዎች ሁሉ የተባረኩ ይሁኑ፣ የተቀደሱ ይሁኑ። የትኛውም አይነት ተጽዕኖ ከእነሱ ላይ ተሰበረ ይሁን። የቀንበራቸው ማነቆ ሁሉ ይሰበር። በአንገታቸው ለተጫነው የትኛውን ቀንበር በኢየሱስ ስም እነሳ። ሸክም ሁሉ ከእነሱ ላይ ይንከባለል። ይህንን ስለምታደርግ ተመስገን። በኢየሱስ ክርስቶስ ጌታ ስም አሜን። ዛሬ የምናየው የእግዚአብሔር ቃል የሚገኘው መዝሙረ ዳዊት ምዕራፍ 58 ከቁጥር 1 እስከ 11 ያለውን ነው። Psalms chapter 58 verse 1 through 11 ፓርሳ ዳዊት በቆና ሸንተም ሰደት ለኮብሰ ተኮ አንጋ ቁረተኮት እንደዚህ ይላል። በእውነት ጽድቅን የምትናገሩስ የሰው ልጆች ሆይ በቅን ትፈርዳላችሁ። በልባችሁ በምድር ላይ ኃጢአትን ትሰራላችሁ እና እጆቻችሁን ግፍ ይታታሉና። ኃጢአን ከማይፀን ጀምሮ ተለዩ፣ ከወድም ጀምሮ ሳቱ፣ ሐሰትንም ተናገሩ። ቁጣቸው እንደ እባብ መርዝ ነው፣ እንደ ምድር አውሬም ጆሮዋ የተደፈነ ነው። አዋቂ ሲደግምበት የአስማተኛውን ቃል እንደማትሰማ እግዚአብሔር ጥርሳቸውን በአፋቸው ውስጥ ይሰብራል። እግዚአብሔር የአንበሶችን መንጋጋቸውን ያደቃል፣ እንደሚፈስ ውሃ ይቀልጣሉ። እስኪያደክማቸው ድረስ ፍላጾቹን ይገትራል። እንደሚቀልጥ ሰም ይቀልጥ ያልቃሉ። እሳት ወደቀች፣ ፀሐይንም አላዩዋትም። እሾኋቸውም ሳይታወቅ በትር ሆነ። ሕያዋን ሳላችሁ በመዓቱ ይነጠቃቸዋል። ጻድቅ በቀልን ባየ ጊዜ ደስ ይለዋል፣ በኃጢአተኛውም ደምም እጁን ይታጠባል። ሰውም በእውነት ለጻድቅ ፍሬ አለው፣ በእውነት በምድር ላይ የሚፈርድ አምላክ አለ ይላል። ለዚህ አርዕስት የሰጠሁት ምዕራፍ 58 ቁጥር 11 ላይ ያለውን ነው። ምን የሚል መሰላቸው? በእውነት በምድር ላይ የሚፈርድ አምላክ አለ የሚለውን ነው። በእውነት በምድር ላይ የሚፈርድ አምላክ አለ። በእንግሊዘኛው There is a God who is judge on the earth according to BBM. There is a God who is judge on the earth. በእውነት በምድር ላይ የሚፈርድ አምላክ አለ። አንዳንድ ጊዜ በምድራችን ላይ የሚሆነውን ነገር ስንመለከት ምድር
يالا فراج ويم دمو يالا دانيا يالا چنو متمسلو دانيا نت بتقفا بالزمن قف ببزاب بالزمن عطاة نيوش بتنسرع الرب بالزمن كفو أدراجوش بتنسرع الرب بالزمن عطاة نمسرو اندوك أنس ببزو بالزمن وتمرين مزرقو اند أشن يفلو بفلو بالزمن عطاة فوق بسرع بالزمن كفات بايل بالزمن يا مس أنيج كن ببرت بالزمن حميت أنيج ببرت بالزمن فراج يا الله مسلم على فنة موز سويلم مزمور داويت لاي سلزي نگر نايلن عند باند عرستو لمزمران لكا اتاتفو داويت كنه ملون نو ينن يتك انيو داويت نبر اندزي لال باونت سرقن بتلنا گروس يسو لجو چوي بكن سفر دالا چو لال በእውነት ጽድቅን ብትናገሩ በቅን ትፈርዳላችሁ ይላል። በቅን የሚፈርዱ ሰዎች ጽድቅን የሚናገሩ ናቸው። በምድራችን ወይም ደግሞ በዓለማችን ግን በተቃራኒው ሰዎች አመጸኞች ስለሆኑ በቅን አይፈርዱም። انفرد بمدر لا يلم سولومون راسو كسماي بتاج يا يو كفو نغر من نبر مسلاچو بفرد سفرا اطاعت الله يلال اونتنيا دانيايت بتقفا بزمن نو سوچ فرد غمدل ناتچو በተፈጥሮ ሰዎች ሲፈጠሩ ከቁጣ ነው የተፈጠሩ የቁጣ ልጆች ናቸው ከዚህ የተነሳ በቅን አይፈርዱም ቅን ፍርድ በዚች ምድር ላይ በዓለማችን ላይ የተተወበ ዘመን ነው በልባችሁ በምድር ላይ አጣትን ተሰራላችሁ ይላል ቅንፍር ስለለለ በልባችሁ ሰዎች ምን ያደርጋሉ አመጽን ያደርጋሉ እጆቻችሁም ግፍን ይታታሉና ይላል ግፍ ቁጥር 3 ላይ ስለዚህ መንሴ ነገር እናገራለን አጥያን ከመአጽን ጀምሮ ተለዩ ይላል ለካሰው አጥያትን መስራተ ጀምሮ አሁን አይደለም አጥያን ከመአጽን ጀምሮ ተለዩ ይላል ለካ ግፍን መስራት ሰዎች የጀመሩት አሁን አይደለም ገና ከመአጽን ጀምሮ ነው ለካ እኛ አሁን አይተን ነው የምንደነቀው ነገር ግን ለካ የነሱ ነገር ተጀመረው ገና በእናት ሆድ ውስጥ ነበር ኮድም ጀምሮ ሳቱ ይላል ሐሰትንም ተናገሩ ይላል ያው ሐሰት ዲያብሎስ የእግዚአብሔር ቃል ሲናገር በአዲስ ኪዳን ላይ ጌታ ክርስቶስ ዲያብሎስ የውሸት አባት ነው ይላል ብዙን ጊዜ በውሸት የምታወቁ የዲያብሎስ መንፈስ የነገሰባቸው የህይወታቸው መሰረት ዲያብሎስ የሆነ ነው
هول جزء شنقلالهم مريوش شمقل شنقلالهم تمريوش شنقلالهم بزون جزء مسألة تاتشات اتيوني سوچ يه اغانند ماريرا يونو سوچ ناچو اغانند بنسولا يميادر ياغانند متك اما يونو ياغانند اجيونو ياغانند اف يونو ياغانند ملاس يونو سوچ هول جزء متاوقوت بوشت نو هول جزء سراچو شنگلا نو يجزاور قال سنناغرن يدابلوسن شنغلا تقاوم زن اندچالاچو يجزاورن طور يقاولو لبسو يلال يدابلوسن شنغلا لمقاوم بسغا مقاوم انچلم نغرغن يجزاورن طور يقاولو لبسو يلال هول غزي شنغلالو اونت يالون اونت ياسمسلالو مكناتهم كور جمرو ساتو حسّتنم تناغرو إلال قطاتشو اندباب مرزنو إلال مرز اندمدل أوريم جروا يتدفننو إلال أواق إسلقم بات ياسماتن يون قال اندمات سما اكزيابر ترساتشون بأفاتشوز إسابرا إلال نگر گن قدوسان یالوت بزی وست ناچو ہول گزے قدوسان بکبا وست نو یالوت اگزیابرن میفرو اونتن مناگرو یگزیابر منفس وستاچو یالے یگزیابر منفس وستاچو میسرا ہول گزے بکبا وستالو ہول گزے باہر اوکیانوس مدرين دمكب قدسان يتكببوت باطئان ناتشو اطئان بعالماتشن اون اند اشين يفلو بزمن نو اند مدر اشوا يبزالو اند سماي كواكبت يبزو بزمن نو يسماين كواكبت قطرو قطرو مقطر مچل سو يلم يغزابر قال گن بتقارانيو نسو دمو بزو يي زمن يمچرشا زمن نو سوچ چكاين بونو بز زمن سوچ لسو سوچ لسو مايرارو بز زمن كرتادبسون كرتادبسو اي سمام سلالنو اوكي بزي زمن بيمچرشا زمن ملكتوچ سوچ تسادابيوچ يونالو يلال سدب معناتنا سوچ تدلان ميودو يونالو يلال گنزمن يودالو معناتنا گنزمن مودل معنات سو سرتو مياگنيو ادلم بغف معناتنا አመጽኝነትን ወዳሉ ከርቅልቅ ጥልን ወዳሉ
مصحف قدوس جن ياستمارن صرق نو مصحف قدوس جن ياستمارن مهرتن نو مصحف قدوس چكانن الاستمارنم مصحف قدوس صرقنا اونتن استمارن مصحف قدوس چكانننا طورنتن الاستمارنم እግዚአብሔር ግን ለሁሉ ነገር በቀል አለው እግዚአብሔር በቀል አለ የምድር ሁሉ ዳኛ ነው እሱ እግዚአብሔር ይፈርዳል እግዚአብሔር ጻድቅና ቅን ፈራጅ ነው በአመጸኞች ላይ እግዚአብሔር ይፈርዳል ካልተመለሱ ንስሐ ገብቶ የነሳ ፍሬ ካላ ደረጉ ኡነተኛ ንሳ ካልገቡ የማስመሰል ሳይሆን ክርስትና ማለት የእውነት ህይወት የሚገለጥበት ህይወት ማለት ነው ክርስትና ማለት ማስመሰል እንዳልሆነ የእግዚአብሔር ቃል ይናገራል ኡነተኛ ንሳ ፈጽሞ ሰው ንሳ ካልገባ የእግዚአብሔር መንግስት ሊወርስ አይችልም ሰው ንሳ ካልገባ የንሳ ፍሬ ካላደረገ ሁልጊዜ የእግዚአብሔር ቁጣ በርሱ ላይ አለ ከቁጣ ግን እንድናመልጥ እግዚአብሔር ይናገረናል ዛሬም እድላለ አሁንም እድላለን ንሳ እንግባ እግዚአብሔር ይቅር እንድለን እስከዛሬ ድረስ ንሳ ያልገባንበት በደል መተላለፍ ብኖር እግዚአብሔር ይቅር እንድለን ይቅርታ ማድረግ ያስፈልጋል እግዚአብሔር እንድምረን እኛም ባለንጀሮቻችንን በመረት በነሱ ላይ በጭካኔ ሳይሆን በመረት መገለጥ ያስፈልጋል ጭካኔ ክርስቲያናዊ ስርዓት አይደለም ጭካኔ የሰይጣን አገዛዝ ነው ጭካኔ ለክርስቲያን የተሰጠ ባህሪ አይደለም እግዚአብሔር የሰጠን ርህራይ ነው እርሱ የርህራይ አምላክ ነው የምህረት አምላክ ነው ምህረት ነው ምህረትን ወዳል እግዚአብሔር ሰው ንስሐ ካልገባ እግዚአብሔር ጥርሳቸውን በአፋቸው ውስጥ ይሰብራል ይላል እግዚአብሔር የበቀል አምላክ ነው እግዚአብሔር ያንበሶችን መንጋጋቸውን ያደቃል ይላል ለካ እግዚአብሔር የሚያደቅቅ አምላክ ነው ሰው ካልተመለሰ እግዚአብሔር ያደቃል የእግዚአብሔር ቃል በመጽሐፍ ቅዱስ እንደምናገር ከእግዚአብሔር ጋር የምጣሉ ይደቃሉ ይላል ወገኖቼ በማወቅም ሆነ ባለማወቅ ከእግዚአብሔር ጋር ተጣልተን እንዳንገኝ ምክንያቱም ከእግዚአብሔር ጋር የምጣሉ ይደቃሉ ይላል እንደ ሸክላ ዕቃም ፈጥኖ ይሰበራሉ ፈጥኖ መሰበራል ወገኔ ከእግዚአብሔር ጋር አትጣላ ሁልጊዜ የእግዚአብሔር ምህረት ፈልግ የእግዚአብሔር ምህረት ፈልግ እግዚአብሔር እንድምረን እንጸልይ ምህረት ያስፈልገናል ለምድራችን ምህረት ያስፈልጋታል በደም የጨቀየች ምድር ምህረት ያስፈልጋታል በግፍ የጨቀየች ምድር በግፍ የተሞላች አገር ምህረትን ያስፈልጋታል ምህረት ሰው ንስሐ ካልገባ እግዚአብሔር የምበቀል አምላክ ነው የበቀል አምላክ ሲገለጥ ማንንም ሊመልሶ አይችልም እግዚአብሔር አንድ ጊዜ እጁን ከዘረጋ
ማንም እጁን ለመለስ አይችልም ስለዚህ እግዚአብሔር እንድምረን መጸለይ ያስፈልጋል ምህረት ያስፈልገናል ለዘመናዊ ቤተክርስቲያን ምህረት ያስፈልጋታል ምህረት እግዚአብሔር እንድምረን ያስፈልጋል እንደምፈስ ውሃ ይቀልጣሉ እስኪያደክማቸው ድረስ ፍላጾችን ይገትራሉ ይላል እንደምቀልጽም ያልቃሉ ይላል አጥያን መጨረሻቸው ያው ሻማ እንደምቀልጥ አንድ ቀን መቅላታቸው አይቀርም እግዚአብሔር ዝም ያለው አዋቂ ነው ሐና ኮስትናገር እግዚአብሔር አዋቂ ነው አለች እግዚአብሔር ዝም ካለ ማለት እኛ ተከክል ለነ ማለት አይደለም እኛ ግፍ ሲሰራን አጥያት ስንሰራ እግዚአብሔር ዝም አለ ማለት ጎሄድ ይያለ አይደለም እግዚአብሔር ቀጥልበት ይያለን አይደለም ዛሬ ነገ ይመለሳል ይያለን ነው እግዚአብሔር እግዚአብሔር ምረት በስቶ ነው የእግዚአብሔር ምረስ በዛ ግን እንደነታለል እግዚአብሔር ጠብቀን አንድ ጊዜ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም እየተጓዘ ሳለ ወደ ኢየሩሳሌም እየቀረበ ነበር ሲቀርብም ወደ ከተማይቱ ሲቀርብም ይላል አለቀሰላት ይላል ለሰላምሽ የሚሆነው በዚህ እንኳን እንደዚህ ብሎ አለቀሰላት ለሰላምሽ የሚሆነው አንቺ በዚህ ዘመን ብታውቂ ኖሮ ጣላት ቅጥረ ቀጥሮብሻል በየበኩሉም ያስጨንቁሻል ልጆችሽ ወደ ታች ጥላሉ ባንቺ ውስጥ ድንጋይ በድንጋይ አይተውም አላት ምክንያቱም የመጎመኛችን ዘመን አላወቅሽምና ይላል እኔ ይህ ቃል ለኢየሩሳሌም ብቻ የተነገረ አይመስለኝም ለዘመናዊ ቤተክርስቲያን ይህ ቃል ያስፈልጋል ይህ ቃል ያስፈልጋል ሰው የጉብኝቱን ዘመን ያላወቀ አይመስለኝም የጉብኝት ጊዜ አሁን ነው የእግዚአብሔር ቃል ስናገር የመዳን ጊዜ አሁን ነው ይላል የተወደደ ሰዓት አሁን ነው ነገ አይደለም ሰዓታችን አሁን ነው ጊዜያችን አሁን ነው ነገ አንበል ነገ እኛ አይደለም መጽሐፈ ምሳሌ ላይ የእግዚአብሔር ቃል ስናገር ቀን የሚመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ ይላል ነገ የተመቸ ነገር ብለን አንጠብቅ ዛሬ ወደ እግዚአብሔር ለኛስ ወደ እግዚአብሔር መቅረብ ይሻለናል ዛሬ ወደ እግዚአብሔር ቅረብ ዛሬ ወደ እግዚአብሔር ቅረቢ ወደ እግዚአብሔር ከቀረብን ብቻ ነው ከቁጣ ምንድነው ንስሐ ስንገባ ብቻ ነው እንደውም ንስሐ ማለት እውነተኛ ንስሐ ማለት ነው የሽንገላ ህይወት ሳይሆን በትክክል ወደ እግዚአብሔር መመለስ ያስፈልጋል ኡነተኛ መለወጥ ኡነተኛ እርምጃ መውሰድ ያስፈልጋል የሽንገላ ዘመናትና አመታት አበቁ አንሸነግል ሶሪ እንደዚህ ይላል እሳት ወደቀች ፀሐይንም አላየዋትም ሸዋቸው ሳይታወቅ በትሮነ የዋን ሳላችሁ በማቱ ይነጥቃቸዋል ጻድቅ በቀልን ባየ ጊዜ ደስ ስለዋል ይላል ጻድቅ እግዚአብሔር ይበቀላል ሰዎች ሰውን ሲበቀሉ ሳይሆን እግዚአብሔር ሲበቀል የእግዚአብሔር በቀል እግዚአብሔር አይሳሳትም እግዚአብሔር ጻድቅ ነው ይላል አይሳሳትም ፈጽሞ ጻድቅ ነው በስራ ሁሉ
تككل نو اغزابر سو اللو بساسات اغزابر تككل نو 100% more than 100% اغزابر تككل نو وغنوچه اغزابر تككل نو بيواتاچو لاي بمتاو نگر لاي اغزابر صادق نو بدرسن باچو نگر اللو لاي اغزابر صادق نو اغزابر اي تمم اغزابر تككل نو هل جزء إخبار تككل نوغنوتشة؟ إخبار تككل بس راوس أريك هل جزء إخبار تككل نو؟ بيوتي مونونا قال لا إخبار تككل نو أريك نو إخبار أي تمام نسا ما يجابوتن نسونجن بق على شال لو انجيل ما يتزوتن انقطع شن ادنا دروتن اغزابر بقلاچوال اغزابر ردان وگنوچه لزانو مزمورنیاو سزمر بالقنو سزمر اندزی आले باونت لصادق فري الله आले صادق فري الله باونت بمر لاي مفرد املاك आले برغتم باونت بمر لاي مفرد املاك आले زاري مدر فراجات اشنو متمسلو جن اكزابر فرد الوغن اندان نساسات يكزابر فرد بمدرم لا عال بسمايم لا عال بمدر لا عال بسما لا دمو ببزو طف عال يكزابر فرد كو يكزابر فرد بمدر لا بطقيتو عال ببزا بت مالت ك سماي غا سنزاصر ماتنو بسماي دمو بيطفاله يزي سو منورو ماكسيمم 60 كبزا 60 70 80 90 100 مدراوي زمن بتام تقيت نو اكزابر جن زلالماي املاك نو اغزابرن كفران نساك غبان لزلالم كنغستات نغوس غار ننكسالن اطاتاچن كتسرايلن باونت نسا غبتن كريستوسن كتكتن اند اغزابر قال الناساب كتملالس ككريستوس يسوس غار لزلالم ننكسالن ككريستوس يسوس غار لزلالم ننكسالن የዘላለም ደስታ አለ የዘላለም ህይወት አለ ተቆጥሮ የማልቅ ዘመን አለ ላ ለዛም ተቆጥሮ ለማልቅ ዘመን ዛሬ በጥቂቱ ዘመናችን መዘጋጀት ያስፈልጋል በእውነት ክርስቲያን እንሆን እንደ እግዚአብሔር ቃል እንመላለስ በመንፈስ ቅዱስ እንመራ አጣትን ለመስራት እንዳንደባ አጣትን ላጣት ንሳ ነው የሚያስፈልገን በጽድቅ ህይወት እንንገለጥ አለመታዘዝን በመታዘዝ እንበቀል ውሸትን በእውነት እንበቀል ጭካነን በምህረት እንበቀል አለመጸለይን በጸሎት እንበቀል በሰው ላይ ለመኖር ሳይ ለሰው እንኑር እግዚአብሔር ይርዳን የምህረት ልብ ይኑረን የሪራይ ልብ ይኑረን ምክንያቱም አምላካችን በመረቱ እጅግ ባለጠጋ ነው የሱ ልጆች ተብለን ደሞ እግዚአብሔር ጨካኝ ልጅ የለውም እግዚአብሔር በመረቱ ባለጠጋ ነው እግዚአብሔር ረዳን በእውነት በመንደር ላይ የሚፈርድ አምላክ አለ አንዳንድ ጊዜ ደሞ አንዳንድ ሰዎች በሰማይ ላይ እግዚአብሔር ፈርዳኝ በመድር ላይ አይፈርድም ብለው ያስባሉ። በእውነት እግዚአብሔር በመድር ላይ ይፈርዳል። ሰው የዘራውን መልሶ ያጭዳል ይላል። በስጋ የዘራው በስጋ መበስበስን ያጭዳል ይላል። በመንፈስ የሚዘራ ግን በመንፈስ የዘላለም ሕይወትን ያጭዳል ይላል። ሰው የዘራውን መልሶ ያጭዳል። ስንዴ ዘራ ገብስና አይደለም
سنده زرع سنده ناچدان گفسنا زرع گفسنا ناچدان بقلو نزرع بقلو ناچدان منگون يتكالي سون منگون فرينوم ياغنو بنا لتكالي سون يبنان تكالنوم ياغنو موزين تكالي سو موزين نو مياغنو اكزابر الدان باونات بمر الله مفرق عملاق قال لي سو فراج اللي مبالو بزمن سوش تسفا بقر روطو بزمن بزي زمن سوش كنجري بوالا اكزابر عيسى من بملو بزمن اكزابر قال لو باونات بمر الله مفرق عملاق قال لي بأونت بمر الله مفرد عملاق عالي اكزابر عالي بمر الله مفرد عملاق عالي اكزابر زارين بزفانو لاي عالي اكزابر كمنا قروب لاي كمسهب كوب لاي اكزابهير بزفانو لاي عالي يفرد عملاق ليزبو عالي لزانو انباق املاس الناقر اكزابر جن بتكدس مكرسو عالليلال مرنم هلو بفيتو زم تباليلال يملاك هاتشن اكزابر سمبروكيون اكزابر جن بتكدس مكرسو عالليلال مرنم هلو بفيتو زم تباليلال زم ما سنو بزونا قروت شيالو جن زم بلولال اكزابر يملاك هاتشن اكزابر سمبروكيون There is a God who is judge on the earth. I declare this word. There is a God who is judge on the earth. There is a God who is judge on the earth. There is a God who is judge on the earth. በእውነት በምድር ላይ የሚፈርድ አምላክ አለ። የአምላካችን እግዚአብሔር ስም ብሩክ ይሁን። በዚሁ የዛሬውን ከመጣቀለል በፊት የአብርሃም በረከት የይስሐቅ በረከት ያዕቆብ በረከት የነቢያት በረከት የሐዋርያት በረከት ከሁላችሁ ጋር ይሁን እግዚአብሔር ጠብቃችሁ ፍቱ መልስላችሁ ሰላሙን ምስጣችሁ እግዚአብሔር ከለላን ምስጣችሁ ለዘላለም ተባረኩ ይህ ሳምንት የድል ሳምንት የበረከት ሳምንት የመውረስ ዘመን ንሳመት ገቡበት ሳምንት የምትለወጡበት ዘመን የምትለወጡበት ሳምንት ይሁንላችሁ ቀሪው ዘመናችሁ እግዚአብሔር ለዘላለም ይባርክ በዚሁ ፕሮግራሙን አጠቃላለሁ እግዚአብሔር ቢፈቅድ ብንኖር ሌላ ጊዜ ደግሞ በሌላ ርዕስ እስከምገለ ድረስ የእግዚአብሔር ጸጋ ይብዛላችሁ ይያልኩ ሻሎም ብዬ እሰናበታችኋለሁ።